አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ሁላችኋል? እንደምን አምሽታችኋል? ባሳለፍነው ሳምንት ደቡብ አፍሪካ ኢትዮጵያውያኖችን ጨምሮ በተለያዩ ችግሮች ውስጥ አልፏል። የተለያዩ ችግሮች ተከስተው ነበር። በተደጋጋሚ ጊዜ በተለይም ደግሞ የዜኖፎቢያ ተጠቂ የሆነችው ሳውዝ አፍሪካ እነሆ ከሰሞኑም የተለያዩ ክስተቶችን አስተናግዳለች። ለመሆኑ ሰሞኑን የነበረው ነገር ምንድን ነው ስንል ወደ ሳውዝ አፍሪካ ጀሚልን አግኝተን አነጋግረነዋል። ሰሞኑን ስለተፈጠረው ነገርና መፍትሄ ስለሚላቸው ሀሳቦች እንዲህ አጋርቶናል። ዋሌኩም አሰላም ወራህመቱላሂ ወበረካቱ። አብዱራሂም እንዴት ናችሁ? እንግዲህ ያው የተለያዩ ሶሻል ሚዲያዎች እና አንዳንድ በዚህ የሳውዝ አፍሪካ ሚዲያዎች ትልቅ ሚዲያዎች ላይ ወቅቱ ይሄ ሰሞን ይሄ ሁለት ቀን ትልቅ መነጋገሪያ የሆነ ክስተት ነው የተፈጠረው። ይሄ ምንድን ነው? ይህን ሲሰማ ምናልባት ሀገር ቤት ያለ ሰው ወይም ደግሞ ከሳውዝ አፍሪካ ውጭ ያለ ሰው እንትን ያለመረጋጋት ሳውዝ አፍሪካ ላይ አለ ሲባል መደናገጥ ሊፈጠርበት አይገባም። ይሄ ከፖሊስና ከዚህ ቢዝነስ ኮሚኒቲ ላይ የስራ ቦታ ላይ የተፈጠረ መጠነኛ እንትን ነው፣ ብዙም ተቃውሞ ነገር ነው። ይህም የሆነው ምንድን ነው፣ አንተም እዚህ ስለነበርክ ታውቀዋለህ። ሳውዝ አፍሪካ ላይ ልብስና ጫማዎች ላይ ነው በብዛት የኛ ማህበረሰብ የተሰማራው እና እዛ ላይ ይሄ ብራንዶች አሉ፣ ናይክ እና አዲዳስ፣ ፑማ የተለያዩ ብራንዶች አሉ እና እነዚህ ብራንዶች የራሳቸው ኤጀንት ስላላቸው ከነሱ ውጪ ወይም ደግሞ ከላይሰንስ ውጪ እዚህ ሀገር ስራ መስራት አችልም እና በብዛት ኢትዮጵያውያን የምንገኝበት ቅድም አንተም እንደጠቀስከው ጂፒ አካባቢ ላይ አብዛኞቹ ኢትዮጵያውያኖች አለን እና እዛ ስራ ላይ የተሰማራን ስም ያልሆኑ ማለት ብራንድ ያልሆኑም ብራንዶችንም ይሰራል ሰው እና ስለዚህ እነዚህ ብራንድ ሆልደሮች ወይም ደግሞ የዚህ የካምፓኒ ባለቤቶችና ተወካዮቻቸው ከነሱ ውጪ ማንም እንዲሰራ ስለማይፈልጉ ያን እቃ እየመጡ ኦፕሬሽን ያደርጋሉ። ከፖሊስ ጋር እና ከሜትሮ በመሆን ኦፕሬሽን ያካሂዳሉ። እነዚህ እቃዎችን የመውሰድ ስራ ይሰራሉ እና አጋጣሚ ምንድነው በአንድ ቤተሰብ የሚመራ ነው የነዚህ የካምፓኒዎች ተወካይ ነን የሚሉ አካላቶች አሉና አጋጣሚ አንድ ነጭ ከሁለት ልጆቹ ጋር ነው በብዛት የሚመጣው እና ይሄን ነገር የሚያካሂደው ግን ህግና ስርዓቱን የተከተለ አይደለም ነው የማህበረሰቡ ጥያቄ። በፈለገ ጊዜ ይመጣል። ለምሳሌ ፍቃድ ያወጣው አንድ ህንፃ ላይ የሆነ ፍሎር አንድ ሱቅ ላይ ይሆናል ፍቃድ ያወጣው። እሱም ደግሞ ውስን በሆኑ እቃዎች ለምሳሌ ሁለት ሊሆን ይችላል፣ ወይ ፑማና አዲዳስ ሊሆን ይችላል፣ ወይ ደግሞ ናይክ ሊሆን ይችላል። ግን ሰውየው ሲመጣ ምንድን ነው በመጀመሪያ ደረጃ ተኩስ ነው የሚከፍቱት። የራበር ቡሌቶች አሉ፣ ይሄ የጎማ የፕላስቲክ ጥይት የምንላቸው እና ሌላ ድምጻቸው በጣም ሰውን ሊረብሹ የሚችሉ ከፍተኛ ድምጽ ሊያወጡ የሚችሉ አንዳንድ መሳሪያዎችን የሚጠቀሙና አካባቢውን የመረበሽ ነገር አለ። ከዛ በኋላ ሰው ሱቁን ጥሎ ይወጣል። ፖሊስ ይዟቸው የሚመጣ ፖሊስ እና እንዲሁም ከካምፓኒውን ወክለው የሚመጡ ሰዎች እዛ አካባቢ ሱቁ ላይ ያገኙት ማንኛውም ስፔሻሊ በተለይ ደግሞ ኢትዮጵያዊ ሆነው ካገኙት ጥቃት ስለሚያደርስበት ሰው ጥሎ ይወጣል እና ጥያቄም አይጠየቁም። በህጉ መሰረት ከሆነ ፍቃድ ማግኘት መቻል አለባቸው። ፍቃዱ በተሰጣቸው ፍቃድ ሱቅ የተፈቀደላቸው ሱቅ ላይና የተፈቀደላቸው ቀለ ብቻ ነው ያን ነገር ማድረግ ያለባቸው እና ግን ይሄን አይከተልም። ስለዚህ በተደጋጋሚ ንብረታቸው እየተወሰደ እየተዘረፈ ያሉ ኢትዮጵያውያንና ሌላ በአካባቢው ላይ በዚህ ንግድ የተሰማሩ ሰዎች በተጨማሪም ደግሞ ይሄ ብራንድ ካልሆነው ይሄ ስም ካልሆነ ፕሌን ከምንለው የምንለውን ልብስና ጫማ የሚሰሩትም ሰዎች እነሱም ቪክቲም ስለሚሆኑ ሰው በዚህ ስለተማረረ ነው አንዳንዴ ወረቀት ሳይዙላ ነው እየመጣ አካባቢው ላይ እንዲህ አይነት ነገር የሚያደርሰው እና ከዚህ ጋር በተፈጠረ ባለፈ ያለ መግባባት ነበረ። ማህበረሰቡ ደግሞ የተለያዩ የካሜራ ፉቴጆችን ሰውየው ሲደበድብ
ከካውንተር ላይ ወይም ደግሞ ይሄ ኢቭን ፕሌን ቤቶች ላይ ገብቶ ሳንቲሞችን ሲወስድ ከፖሊስ ጋር የመጀመሪያ እንደመጣው ደግሞ የስራው የሆነው ተኩሶ አካባቢውን ተበጠበጠና ሰው እንዳይረጋጋ ካደረገ በኋላ ቀጥታ በአካባቢ ላይ ያሉ ቲቪ ወይም የካሜራዎችን መስበር ነው፣ መረጃዎች እንዳይገኙ ለረጅም ዓመታት ሜቢ ከይሄ ነገር የሚደረገው ለዓመታቶች ነው። እና አሁን ግን ሰው ስለተማረረ በብዛት እስከ እሁድ ከሰዓት ድረስ መጥቶ ይህን ኦፕሬሽን እስከ ማካሄድ ስለደረሰ ሰው የተለያዩ መረጃዎችን ሰብስቦ ኬዞች በተደጋጋሚ ተከፍተዋል። ኬዞቹ በትክክለኛው መንገድ እያስኬዷቸው አልነበሩም ፖሊሶች፣ አንዳንድ ያለመስማትም አለ። ስለዚህ አሁን ግን ነገሩ እየተካረረ ስለመጣ ኬዞች ወደ መታየትና ጠንከር ያሉ ማስረጃዎች እየተሰበሰቡባቸው ሲመጡ ነገሩን ለመቀየር እንግዲህ ያለፈው ማክሰኞ ተመሳሳይ ጥቃት ሊያደርሱ መጥተው በአካባቢ የነበረው ማህበረሰብ ደግሞ ምንም አይነት ማለት ሲመጣ ሰውየው በስርዓት ገብቶ ከፖሊስ ጋር ከዚህ ድርጅት ነው የመጣሁት፣ ፍቃድ የፍርድ ቤት ፍቃድ ይሄ ያለኝ ይህንና እንዲህ አይነት እቃዎችን ደግሞ የመውሰድ ፍቃድ ይዤ ነው የመጣሁት ብሎ ሲወስድ ከሱቁ ባለቤት ጋር ቆሞ እየተቆጠረ እየተመዘገበ የሱቁ ባለቤት ፈርሞ ነው መውሰድ ያለበት። ግን ይሄ እየሆነ አይደለም። ሰውየው ደግሞ ይወስድና መልሶ ይሸጠዋል። አንዳንድ በዚህ ስራ የሚተዳደሩ ህሊና ቢሶች አሉና እነዚህ ሰዎች ከሰውየው ሄደው በርካሽ ብር ይገዙታል። መልሶ ወደ ገበያው ነው ዞሮ የሚመጣውና ይሄ ነገር ዘረፋ ነው በሚል ጠበቃም አምጥተን ጠበቆቹ ገብተው እንዲያናግሩት ለማድረግ ሞክረን ነበረ፣ ግን ተቀባይ አልፈለገም። ምክንያቱም ህገ ወጥ ነው ስለመጣ። ከዛ በኋላ ያው በተለያዩ ሶሻል ሚዲያዎች እንዳያቻቸው አለመግባባቶችን ተፈጠሩ እና ያው አሁንም ትንሽ የሚዲያዎችንም ትኩረት ስቦ ያለ ነው። ሜቢ አሁን ያለው ነገር ወይ ሄሩን ይዞ ይመጣል ወይ ደግሞ ነገሮች ጠንከር ሊሉ ይችላሉ። ምክንያቱም ሚዲያዎች ለሚዲያ ኤክስፖዝ ስለሆነ እነሱ በሚፈልጉት መልኩ ይህን ነገር ተጠቅመው ያለ አስፈላጊ ያልሆነ መረጃዎችን እየለቀቁ እንትን ከአካባቢው ማህበረሰብ ጋር ለማጋጨት የሚሰሩት ሙከራ አለ። በእኛም በኩል ደግሞ በዚህ በማህበረሰቡ ይህን ነገር ለማጥራት እየተሰራ ያለ ነገር አለ። ስለዚህ ወደ ሚዲያዎቹ መድረሱ የራሱ ኸይር ይኖረዋል ብለን እናስባለን። እንግዲህ ምንድነው እንደ መፍትሄ ያልከው፣ አሁን ብዙ ማህበረሰቦች አሉ እዚህ ሳውዝ አፍሪካ ላይ የተለያዩ ናይጄሪያ፣ ህንድ፣ ኢትዮጵያውያን ከአረብ ሀገር ከነ ፓኪስታን በጣም ብዙ አሉና ከሁሉም ስታየው ከቁጥር ከሌላው ማህበረሰብ ያልተናነሰ ሆኖ ሳለ ግን ህብረት የለውም። የኛ ማህበረሰብ ሁሉም በራሱ መንገድ ነው በራሱ ቦይ ነው እየፈሰሰ ያለውና ጠንከር ማለት አልቻለም። ለዛም ነው በቀላሉ በማንም እየተጠቀ ያለው ማለት ነውና አሁን የተለያዩ ተቋማቶች እየተመሰረቱ ያለበት ሁኔታ ነው ያለው። እንደ ንግድ ማህበረሰብ ደግሞ እዚህኛ አካባቢ የንግዱን ማህበረሰብ ያማከለ በሆነ መልኩ የቢዝነስ ኮሚኒቲ ተፈጥሯል። ስራዎች የተሻለ እየተሰሩ ነው ያለው። ዋነኛው ነገር ሰው ንቃተ ህሊናው የዳበረ ሆኖ ነገሮችን በተጠንቀቅ ጠብቆ በማህበር ደረጃ ወይም ደግሞ እንደ ኮሚኒቲ የተጠናከረ ስራ መስራት ነው ያለበት እና በዚህ መልኩ ነው ራሱ ላይ ከተጋረጡበት አደጋዎች መከላከል የሚችለው እና የኛ ሰው ለምን እንደሆነ አይ ዶንት ኖ እንጃ፣ ብቻ ትንሽ የህብረት ስራ ላይ ችግሮች ከመጣ በኋላ ነው እንጂ የምንረባረበው በመከላከሉ ላይ ደካሞች ነን እና አሁን ጥሩ ጅምሮች እየታዩ ነው። አሁንም መደረግ ያለበት አጠቃላይ በዚህ አካባቢ ያለ ሰው፣ በመላው ሳውዝ አፍሪካ ያለ ሰው አንድ ሆኖ ነገሮችን ኮሚኒቲ ሊደሮች ወይም ደግሞ ይሄ አመራሮች ኮሚቴ ሜምበሮችን እየተከተለ እየተደማመጠ ነገሮችን ቢሄድና እነሱ የሚጠይቁት ነገር እንደ አስፈላጊነቱ የሚመልሱ የተሻለ ነው። በተጨማሪ ደግሞ የሃውቲንግ ወይም ደግሞ የዚህ የሃውቲንግ ክልል ከንቲባው ሜሩ ሀርማን ማሻባም ትላንትና መጥቶ ነበረ። የቺፍ ኦፍ ፖሊስ እንትኑም ኦፊሰሩም እነ ዴቪድ ቴምፔ መጥተው ነበረ እና ከኛ ጋር ለማውራት ለመነጋገር ሞክረዋል። እነሱ ያሉት ምንድነው ቁጭ ብለን ማውራት አለብን ከኮሚኒቲ ጋር። እዚህ ሀገር ለኮሚኒቲ የተለየ ቦታ ነው የሚሰጠው እና አንተ ለብቻ መቶ ሆነህን ብትሄድ ብታወራና
የሆነ ኮሚኒቲ በኮሚኒቲ ደረጃ ደግሞ ተዋቅረ ኮሚኒቲ የሆነ ኮሚኒቲ ወክያለው ብለ ሶስት ሆነ ብትል በጣም ተደማጭነት የሚያገኘው በኮሚኒቲ ደረጃ ሄድከው ነገር ነውና ቁጭ ብለን ማውራት አለብን ነው። የፖሊስ እንትኑም ካያችሁ ተለያየ ኢንተርቪው ሲሰጥ በሬ ሁሌም ክፍት ነው ያለን ያለውና ያለው አማራጭ የማህበረሰቡም የተሻሉ ሰዎችን ከመሃል ከአመራር ደረጃ መርጦ ከዚህ ከመንግስት አካላት ከተለያየ መንግስት መዋቅር አካላት ጋር ሄዶ ተነጋግሮ ነገሮችን እንዲፈታ ማድረግ ሌላኛው አማራጭ ነውና ሰላም አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን ሰብስክራይብ እንድታደርጉ ባክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ትጽፉ ይሄ ይመጣላችኋል። ከዚያ ሰብስክራይብ ካደረጋችሁ በኋላ የደወል ምልክቷን ጫናላችሁ። ኦል የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይሄን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ ሰብስክራይብ የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ ሰብስክራይብ ማድረግ ትችላላችሁ። አዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩም ላ ኸይር፣ እናመሰግናለን። ሃሩን ቲዩብ